Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ ቢግ ዴታ ነው። in the previous video we have seen about data types and their representation. So today I will discuss about big data. So what does mean big data and what the purpose of big data, where we have to collect big data and how we are going to build big data, and also finally we will see about the application area of big data. So in this video, so አሁን ስለ ቢግ ዴታ እንጀምራለን ማለት ነው። So what does mean big data really? Do you know about big data? What does mean big data? How we are going to build big data? Because we are using data, we are collecting data from different data sources. So what does mean big data? We have seen about data. Data means the raw factors that is collected from different data sources. So how we are going to build big data and why we have to say the big data. Then the big data ማለት ነው ለምን ፐርፐዝ እንጠቀምበታለን የሚለው እናያለን ማለት ነው። So big data means nothing actually. Big data is nothing complex, as the name suggests that it's a collection of what? Large data that are collected from different data sources. So we have seen the previous class, there are different types of data based on the data analysis perspective. So in the case of data analysis perspective, there are three types of data. The first one, structured data, unstructured data, and semi-structured data. So the collection of those types of data is called what? Big data. የነዚህ የሰሚ ስትራክቸርድ አንስትራክቸርድ ኤንድ ስትራክቸርድ ዴታ ኮሌክሽን የሆነ ዴታ ነው እንግዲህ ቢግ ዴታ የምንለው ማለት ነው። ዴታ የሚለውን የባለፈው ቪዲዮ ላይ አይተናል ስለ ዴታ። ሶ ቢግ ዴታ ማለት ምንም ማለት አይደለም። ኮሌክሽን ኦፍ ቢግ ዴታ ደግሞ ኮሌክሽን ኦፍ ላርጅ ዴታ ማለት ብዙ ዴታ ሊኖረን ይችላል። ሶ የብዙ ዴታዎች ጥርቅም ወይ ደግሞ ኮሌክሽን ይባላል ማለት ነው። ቢግ ዴታ ልንለው እንችላለን ማለት ሶ the name suggests that. ኦኬ ሶ እንግዲህ ይሄ ቢግ ዴታ ከተለያየ ቦታ ኮሌክት ልናደርገው እንችላለን። ለምሳሌ ከሶሻል ሚዲያ ኮሌክት ልናደርገው እንችላለን፣ ከፌስቡክ፣ ከኢንስታግራም፣ ከቴሌግራም፣ ከትዊተር። ሶ ሞስትሊ nowadays the researchers has been collected data from especially Twitter and Facebook ማለት ሶ ከትዊተር ከፌስቡክ and also Netflix, ኦንላይን ሾፒንግ ፕሮቫይደርስ ላይክ አማዞን እነኚህ ስፔሻሊ እንደ ኔትፍሊክስ አሁን የካስተመሮቹን ኮሜንት ደግሞ የካስተመሮችን ዴታ ኮሌክት ያደርግና ምን ያደርጋል መሰለህ ማለት ነው ቤዝድ ኦን ፕሪቪየስ ሂስትሪ ማለት ነው። ሶ ለካስተመሮቹ ሌተስት የሆኑ ሙቪዎች አፕሎድ ሲደረጉ ሪኮመንድ ያደርጋል ማለት ያ ምንድን ነው መጀመሪያ ዴታ ከካስተመሩ ኮሌክት ያደርጋል ማለት ነው። ሶ በዛ መሰረት ለካስተመሮቹ ዴታ አር ደግሞ አዳዲስ ፊልሞች ሲወጡ ሪኮመንድ ያደርጋል። ኦንላይን ሾፒንግም እንደዛ ነው። የካስተመሩን ፕሪቪየስ ሂስትሪ እንትን አናላይዝ ያደርግና ሶ በዛ መሰረት አዳዲስ ፕሮዳክቶች አፕሎድ ሲሆኑ አዳዲስ ምርቶች ገበያ ላይ ሲወጡ በዛ መሰረት ሪኮመንድ ያደርጋል ማለት ሶ እነኚህ ከምን የመጡ ናቸው? ከቢግ ዴታ ማለት ነው። እንግዲህ አስቡት አሁን ኔትፍሊክስ ብዙዎቻችን እንደምናውቀው ዴታ ሙቪ ዳውንሎድ ለማድረግ ነው። ሶ ሙቪ ዳውንሎድ ስናደርግ በዛ መሰረት አዳዲስ ሙቪዎች ሲመጡ ምን ያደርጋል ማለት ነው? ሪኮመንድ ያደርገናል ማለት ነው። ሶ ይሄ ነው እንግዲህ ለተለያየ ፐርፐዝ እንጠቀመዋለን ቢግ ዴታ ማለት ነው። ለሪሰርች ለምሳሌ ትልልቅ ኦርጋናይዜሽኖች እንደ ሆስፒታል፣ ኤጁኬሽን ሴንተሮች፣ ሚሊተሪ ኦርጋናይዜሽኖች እነኚህ ዴታዎችን ሰብስቦ ነው እንግዲህ አዳዲስ ሪሰርቾችን አዳዲስ
ግኝቶችን የሚሰሩት ማለት ነው። ሶ ቢግ ዴታ ለብዙ ፐርፐዝ እንጠቀምበታለን ማለት ነው። ሶ ይሄ ቢግ ዴታ እንግዲህ ስትራክቸርድ፣ አንስትራክቸርድ፣ ሰሚ ስትራክቸርድ ዴታዎች ኮሌክሽን ነው እንግዲህ ቢግ ዴታን ብለን የምንጠራው ማለት ነው። ሶ ፎር ኤግዛምፕል ዴታ እንዴት ጀነሬት እናደርጋለን? ፍሮም ኢንተርኔት። እንግዲህ ኢንተርኔት ማለት በኢንተርኔት ብዙ ነገሮችን እንጠቀማለን፣ ሶሻል ሚዲያዎችን ስፔሻሊ ፎር ኤግዛምፕል 2.1 ሚሊዮን ዴታ ጀነሬትድ ባይ ስናፕቻት ማለት እንግዲህ ከስናፕቻት 2.1 ሚሊዮን ዴታ ጀነሬት ይደረጋል ማለት ነው። ኢማጂን እንግዲህ ይህ አሁን ፐር ሚኒት ሊሆን ይችላል ኦር ደግሞ ሞስትሊ ፐር ሚኒት ነው እንግዲህ እንደዚህ አይነት ዴታዎች ጀነሬት የሚደረጉት እና 2.1 ሚሊዮን ዴታ ጀነሬት፣ ይሄ ነው እንግዲህ ቢግ ዴታ ማለት። ፎር ኤግዛምፕል 3.8 ሚሊዮን ዴታ ሰርች quiry available on the Google ማለት ሶ ይሄ አሁን 3.8 ሚሊዮን ዴታ in every minute ሰርች ይደረጋል ጉግል ላይ ማለት ነው። 500 ቴራባይት ዴታ ጀነሬትድ ባይ ፌስቡክ ኤቭሪ ዴይ ማለት ነው። እንግዲህ በየቀኑ 500 ቴራባይት ዴታ በፌስቡክ ጀነሬት ይደረጋል ማለት ነው። ኢማጂን እንግዲህ 4.5 ሚሊዮን ዴታ ጀነሬትድ ባይ ዩቲዩብ 188 million data generated by Gmail. So 100 million data has been generated by Netflix ማለት ነው። ይህ ነው እንግዲህ የእነዚህ ኮሌክሽኖች ነው ቢግ ዴታ ልንለው የምንችለው ማለት ነው። ሶ በየቀኑ ይህ በኤቭሪ ሚኒትስ ከሆነ በየቀኑ፣ በየሳምንቱ፣ በየወሩ፣ በየአመቱ ምን ያክል ዴታ ጀነሬት ሊሆን እንደሚችል ማሰቡ ቀላል ነው ማለት ነው። ሶ that's why we called it what ቢግ ዴታ ማለት ለዛም ነው ቢግ ዴታ ብለን የምንጠራው ይሄን ማለት ነው። ሶ እነኚህ ዴታዎች የተለያየ ዴታዎች ናቸው። ሰሚ ስትራክቸርድ፣ አንስትራክቸርድ ኤንድ ስትራክቸርድ ዴታ ማለት ሶ አባውት ሰሚ ስትራክቸርድ፣ ስትራክቸርድ አንስትራክቸርድ ዴታዎች የባለፈው ቪዲዮ ላይ ሰርቻለሁ። ሰሚ ስትራክቸርድ ዴታ ማለት ምንድነው? ኮሌክሽን ኦፍ ስትራክቸርድ አንስትራክቸርድ ዴታ እንደ ጄሰን ፋይልስ፣ ኤክስኤምኤል ፋይልስ፣ ሴንሰር ዴታዎች እነኚህ ሰሚ ስትራክቸርድ ዴታዎች ይባላሉ ማለት ነው። ስትራክቸርድ ዴታ ካልነው it is labeled data that has been built in the form of tables and means in the form of rows and columns ማለት በሮ እና በቴብል በሮ እና በኮለመን ፎርም ኦርጋናይዝድ የሆነ ዴታ ስትራክቸርድ ዴታ እንለዋለን። አንስትራክቸርድ ዴታ ማለት ደግሞ it's a collection of like video files, audio files and movies, images means it's not labeled data, it's not organized data ማለት ነው። So it is a collection of even texts like PDF file or PDF file, Word files or any other files ማለት ኦርጋናይዝድ ያልሆነ ዴታ ወይ ደግሞ ሌብልድ ያልሆነ ዴታ ምን ብለን እንጠራዋለን ማለት ነው? አንስትራክቸርድ ዴታ። ኦርጋናይዝድ የሆነ ዴታ ግን ስትራክቸርድ ዴታ ብለን እንጠራዋለን ማለት ነው። ሶ 80% of data nowadays is unstructured data and 20% of data has been ስትራክቸርድ ዴታ ማለት ነው። ሶ ይሄ ነው እንግዲህ ቢግ ዴታ የምንለው። ቢግ ዴታ የኮሌክሽን ኦፍ ዲፈረንት ታይፕስ ኦፍ ዴታ that has been collected from different data sources ማለት ነው። ኦኬ ሶ አናዘር ፖይንት ምንድነው? ቢግ ዴታ ቫልዩ ቻይንስ የምንላቸው ነገሮች አሉ። እንግዲህ the first one data acquisition ነው። so it is a process of gathering, filtering, cleaning data before it is put into the data warehouse ማለት ነው። ዴታ ዌርሃውስ ላይ ፑት ከማድረጋችን በፊት የምናደርገው ምንድነው? አሁን ለምሳሌ ዴታ ይሰበሰባል። ከተሰበሰበ በኋላ የምናደርጋለን? መጀመሪያ ጋዘር እናደርጋለን፣ ሚንስ ኮሌክት እናደርጋለን፣ ደን ፊልተር እናደርጋለን። ፊልተር ማለት ኢምፖርታንት የሆነን ዴታ እዛ ውስጥ ምን ማድረግ ነው? ፊልተር የምንፈልገውን ዴታ ቢኮዝ ዳታ ኢዝ ኤ ኮሌክሽን ኦፍ ዲፈረንት ቲንግስ ማለት ነው። ሶ ዳት ማይ ኖት ቢ ትረስትድ ዴታ ሶ ዊ ሃቭ ቱ ክሊን ዊ ሃቭ ቱ ፊልተር ዘ ኦንሊ ኢምፖርታንት ዴታስ ፍሮም ዘ ኮሌክት ፍሮም ዘ ቢግ ዴታ ማለት ነው። ሶ ፊልተር ካደረግን በኋላ ክሊን እናደርገዋለን ዘን የምንፈልገው ቦታ ላይ የምናደርገው ስቶር ማድረግ እንችላለን ማለት ሶ ዲስ ፕሮሰስ ኮልድ ዴታ አኩዚሽን ማለት ነው። ሰከንድ ዋን ዴታ አናላይሲስ ነው። እንግዲህ ዴታን ክሊን አድርገን ፊልተር አድርገን ስቶር ካደረግን በኋላ አናላይዝ እናደርጋለን ማለት ሶ ዲስ ፕሮሰስ ኢዝ ኮልድ ዴታ አናላይሲስ። ሶ ዴታ አናላይሲስ the process of understanding the required data set with appropriate data analysis pipelines ማለት ሶ appropriate በሆነ based on our domain based on our problem ምን እናደርጋለን ማለት ነው? ዴታውን አንደርስታንድ እናደርጋለን ደን በዛ መሰረት የምንፈልገው ቦታ መጠቀም እንችላለን። and also it is a process of cleaning, transforming and modeling data with the goal of discovering information. so discover ለማድረግ ኢንፎርሜሽን በተለያየ መንገድ ፕሮሰስ አድርገን ትራንስፎርም አድርገን የተለያዩ ሞዴሎችን አፕላይ አድርገን
ወደ ምንፈልገው ፐርፐዝ ማጠቀም እንችላለን። ደግሞ ኖሌጅ ዲስከቨር ማድረግ እንችላለን፣ ወይ ደግሞ ዲሲሽን ሜክ ማድረግ እንችላለን ማለት ነው። ሰርድ ፖይንት ምንድን ዴታ አኪዩሬሽን ነው። ዲስ ፕሮሰስ ኢዝ ኮልድ ዋት it contains different activities such as content creation, selection, classification, transformation, validation and preservation. so የነኚህ ፕሮሰሶች ምን ይባላል? ዴታ ኪዩሬሽን ይባላል ማለት ነው። ክሬት እናደርጋለን፣ ሰሌክት እናደርጋለን፣ ክላሲፋይድ እናደርጋለን፣ ትራንስፎርም እናደርጋለን፣ ቫሊዴት እናደርጋለን፣ ፕሪዘርቭ እናደርጋለን። ኢምፖርታንት የሆኑ ፖይንቶችን ፕሪዘርቭ ደግሞ ቫሊዴት አድርገን የምንፈልገው ዴታ ፊልተር አድርገን ለሚፈልገው ፐርፐዝ ማዋል እንችላለን። ሶ ዲስ ፕሮሰስ ይቆልዋል ዴታ ኪዩሬሽን ማለት ነው። ደ ፎርዝ ፖይንት ነው ዳታ ስቶሬጅ ነው። ሶ እንግዲህ አስቡት ዴታ ክሊን ሆኖ ተሰብስቦ ምን ያስፈልገዋል ማለት ነው? ስቶር መደረግ ያስፈልገዋል ማለት ነው። ሶ ሲንስ ኢት ኢዝ ቢግ ዴታ ሶ ዊ ኒድ ቢግ ስቶሬጅ ዲቫይስ ማለት ነው። ሶ ዴታ ስቶሬጅ in a data science the process of what referring storing or the process of storing the data in ቢግ ስቶሬጅ ዲቫይስ ማለት ሶ ቢግ የሆነ ስቶሬጅ ዲቫይስ ላይ ስቶር ማድረግ ነው ማለት ሶ ኢት ሪፈርስ ቱ ማግኔቲክ ኦፕቲካል ኦር መካኒካል media that records or preserves digital information for ongoing or future operations ማለት so generally data storage ማለት it's the process of what storing data in different storage device ማለት so የተለያዩ storage device ላይ ስቶር ማድረግ የሚፈልገውን ዴታ ስፔሻሊ ክሊን አድርገን ፊልተር አድርገን የሚፈልገውን ዴታ የሆነ ቦታ ላይ ስቶር እናደርጋለን ማለት ነው። ሶ the 5 ፖይንት ምንድነው? ዴታ ዩሴጅ ነው። ሶ ዴታ ዩሴጅ ማለት እንግዲህ አስበን እንደ ዩሴጅ ነው ማለት ስቶር አድርገን ፊልተር አድርገን ክሊን አድርገን መጨረሻ ላይ ለምንፈልገው ፐርፐዝ መጠቀም ማለት ነው። ሶ ኢት ኢዝ ዩዝድ ፎር ዋት ሞኒተሪንግ ኤንድ ፕሪዲክቲንግ ኢን ቫሪየስ ፊልድስ ማለት ነው። እንግዲህ ለዲሲሽን ሜክ ሊሆን ይችላል፣ ለፈለግነው ለፕሪዲክሽን ሊሆን ይችላል፣ ኦር ፎር ሞኒተሪንግ ሊሆን ይችላል። ማድረግ እንችላለን፣ መጠቀም እንችላለን ለምንፈልገው ፐርፐዝ ማለት ነው። እነኚህ 5 የቢግ ዴታ ቫልዩ ቻይንስ ይባላሉ። ሶ እነኚህ ፖይንቶች ማለት ነው። ኦኬ ሶ the other point ምንድነው? ቢግ ዴታ ካራክተራይዝድ ባይ 5V or more ማለት ነው። እንግዲህ ቮሊዩምስ ዴታ ቮሊዩምስ የምንላቸው ናቸው። 5 ፖይንቶች አሉት። ሶ ከነዛ ውስጥ ለምሳሌ አንደኛው ቮሊዩም ነው። ሶ ቮሊዩም ማለት ዲስ ሪፈርስ ቱ the size of the big data ማለት ነው። እንግዲህ ሳይዙ የዴታችን ሳይዝ ማለት ነው። እንግዲህ ዜታባይት ሊሆን ይችላል፣ ዩዳባይት ሊሆን ይችላል፣ ቴራባይት ሊሆን ይችላል፣ ጊጋቢት ሊሆን ይችላል፣ ሜጋቢት ሊሆን ይችላል። ሶ ዲፔንድ ኦን አወር ኮንቴክስት ቮሊዩም ማለት the size of our data የኛ የሰበሰብነው ኮሌክት ያደረግነው ዴታ ሳይዝ ማለት ነው። ቫራይቲ ማለት ደግሞ እንግዲህ ዘ ኔም ኢንዲኬትስ ቫራይቲ ማለት the collection of different data ማለት ነው። that might be structured, unstructured, semi-structured data ማለት so data by itself the collection of different things, letters, special characters and images, audios, emojis even nowadays emojis also it is one part of the data ማለት because especially on the social media users they have used different types of emojis for different purpose ማለት ነው። ሶ ይሄ ቫራይቲ የሚባለው ዴታ ቫራይቲ የሚባለው ሶ የተለያዩ ዴታዎች ጥርቅም ነው፣ ደግሞ የተለያዩ ዴታዎች ኮሌክሽን ማለት ነው። ሶ ቬሎሲቲ ማለት ደግሞ it refers to the speed at which data is getting accumulated በምን ያክል ፍጥነት ነው ዴታን አኪሙሌት ማድረግ የምንችለው ማለት ነው። ይሄ ቬሎሲቲ የሚባለው ዴታን ኮሌክት የምናደርግበት ስፒድ ማለት ነው። ይሄ ቬሎሲቲ የሚባለው ማለት ነው። and the fifth point ምንድነው? ቫራሲቲ የሚባለው ነው። ቫራሲቲ ማለት ደግሞ it is the refers to the accuracy of or quality or integrity or credibility or accuracy of data ማለት ነው። ሶ እንግዲህ ዴታን ከተለያየ ሶርስ ኮሌክት እናደርጋለን ብለናል። ሶ ዴታን ኮሌክት ስናደርግ ምን ያክል ትረስት ነው ያ ዴታ ወይ ደግሞ ምን ያክል አኩሬት ነው ለምንፈልገው ፐርፐዝ ማለት ስፔሻሊ ከተለያየ ቦታ ስለምንሰበስበው ለኛ ፕሮብለም ዶሜን ፊት ያደርጋል ወይስ አያደርግም የሚለውን አኩሬት የሆነ ዴታ ወይ ደግሞ ሪሌብል የሆነ ዴታ ወይ ደግሞ አኩሬት የሆነ ዴታ ሰብስበን ለምንፈልገው ፐርፐዝ ማዋል ማለት ነው። እንግዲህ ለምሳሌ ሪሰርች ላይ ሲሰሩ ይሄ ዴታ ኮሌክሽን በጣም ወሳኝ ነው ማለት ነው። ሶ ኢቭን የምንፈልገው ዴታ ፕሪዲክት ስናደርግ ለተለያየ አደጋ ሊያጋለጠን ይችላል። ፎልስ ኢንፎርሜሽን ከሰበሰብን ስፔሻሊ ሆስፒታል አካባቢ ሄልዝ ኬር ኢሹዎች ላይ የምንሰራ ከሆነ ፎልስ ኢንፎርሜሽን ከሰብስበን ፕሪዲክት የምናደርግ ከሆነ እስከ ሞት ሊያደርስ ስለሚችል ሶ ስፔሻሊ የምንሰበስበው ዴታ ክሬዲቢሊቲ ወይም ደግሞ አኩሬሲውን ቼክ ማድረግ ነው። ሪሌቫንት የሆነ ዴታ ነው መሰብሰብ ያለብን ማለት ነው። ኦኬ ሶ the fifth point ምንድነው? ቫልዩ ነው። ሶ the method
ኤክስትራክት ቫሉብል ዴታ ዩዚንግ ፕሮፐር ዳታ አናላይሲስ ሜተድ ማለት ነው። እንግዲህ የምንፈልገውን ዴታ ይሄ ቫራሲቲውን አለ አኪሬሲው ከዛ ውስጥ ቫሉብል የሆነውን ዴታ ኤክስትራክት ማድረግ መቻል አለብን ማለት ነው። ሶ እነኚህ ቤዚክ ኮንሰፕትስ ኦፍ ቢግ ዴታ የሚባሉት 5V የሚባሉት ናቸው ማለት ነው። ኦኬ ሶ ዳናዘር ፖይንት ምንድነው? አፕሊኬሽን ኤር ኦፍ ዴታ ሳይንስ ነው ደግሞ አፕሊኬሽን ኤር ኦፍ ቢግ ዴታ። ዴታ ሳይንስ እንግዲህ ስለ ዴታ ነው የሚያጠናው። ሶ ይሄ ቢግ ዴታ የሚባለው ኢት ኢዝ ዋን ፓርት ኦፍ ዲ ዴታ ሳይንስ ማለት ነው። ሶ አፕሊኬሽን ኤሪያው ምን ምን ኤሪያዎች ላይ ነው ይሄን ቢግ ዴታ የምንጠቀመው የሚለው ነው። ዘ ፈርስት ዋን ኢንተርቴንመንት ኤሪያ ላይ ነው። እንግዲህ ኢንተርቴንመንት ኤሪያ እንደምትሉ ቲቪ ያለ ፊልም ኢንዱስትሪዎች አሉ እንደ ኔትፍሊክስ። አሁን ለምሳሌ ለኢንተርቴንመንት ፐርፐዝ ነው ኔትፍሊክስ አሁን የተለያዩ ቢግ ዴታዎችን ቢውል በማድረግ የካስተመሮችን ሳቲስፋክሽን ሞር ሳቲስፋይድ ለማድረግ ይሰራል ማለት ነው። እንግዲህ ሶ ይሄ ቢግ ዴታ ኢንተርቴንመንት ሴክተር ላይ መጠቀም እንችላለን። ፋይናንሻል ሴክተር ላይ እንደ ባንክ፣ ክሬዲት ካርድ ካምፓኒስ ፋይናንሻል ስፔሻሊ የፕሬዲክሽን ስቶክ ፍላው ፕሬዲክሽን አለ። የተለያዩ ፋይናንሻል የሆኑ ፕሬዲክሽኖችን ለመስራት ይህ ቢግ ዴታ ያገለግለናል ማለት ነው። ለምሳሌ ሾፒንግ ኦንላይን ሾፒንጎች አሁን እዛ ውስጥ ቢግ ዴታ ያስፈልጋል። ምክንያቱም የከስተመሩን ሳቲስፋክሽን ለማወቅ ዴታ መሰብሰብ አለባቸው። ሶ ቤዝድ ኦን ዘ ዴታ ሶ ዴይ ካን ሪኮመንድ ዘ ኒው ፕሮዳክትስ ወይም ዴይ አፕሎድድ ኦን ዴር ዌብሳይት ማለት ነው። ኦኬ ሶ ሄልዝ ኬር ላይ ሆስፒታል ኤንድ አዘር ሄልዝ ኬር ፕሮቫይደርስ ይህን ቢግ ዴታ ይጠቀማሉ። ማኑፋክቸሪንግ ላይ ኢንክሉዲንግ ዲስትሪቢሽን ፕላስ ፕሪዲክቲቭ ሜንቴናንስስ። ሪቴል ላይ ሪቴለርስ አናላይዝ ከስተመር ቢሄቪየርስ ኤንድ ባይንግ ፓተርንስ ስቶክ አናላይሲስ። ሶ ይሄ ትራንስፖርቴሽን ላይ ዴሊቨሪ ካምፓኒስ ፍራይት ካሪየርስ ኤንድ ሎጂስቲክ ሰርቪስ ፕሮቫይደርስ እነኚህ ይጠቀማሉ። ትራቭል ክሪው ስኬጁል ፓሴንጀርስ ሎድ ኢን ዘ ፍላይት ሆቴል ሩምስ አዘር ኦርጋናይዜሽንስ። ሶ ይሄ ነው እንግዲህ ዴታዎች ኖት ኦንሊ ዶስ ኤሪያስ ኢን አዘር ሚሊተሪ ፐርፐዝ ኢቭን ኢን ኤጁኬሽን ሴክተር ኢቭን ሶ ቢግ ዴታ ኢት ኢዝ ቫሉable ኢን ቱዴይስ ቴክኖሎጂ በዝድ ወርልድ ማለት ነው። ሶ ኢቭን ይህን አዳዲስ ስማርት የሆኑ አፕሊኬሽኖችን ስንሰራ ዴታ በጣም ወሳኝ እንደ ሮቦት ሊሆን ይችላል፣ ሰልፍ ድራይቪንግ ካርስ ሊሆን ይችላል፣ ድሮን ሊሆን ይችላል፣ 5G ሊሆን ይችላል። ሶ ሌተስት የሆኑ ኢመርጂንግ ቴክኖሎጂዎችን ስንጠቀም ዴታ ኢት ኢዝ ስትራቴጂክ ኦይል እንዳልነው በጣም ወሳኝና ጠቃሚ ነው ማለት ነው ይሄ ዴታ። ሶ ቢግ ዴታ ማለት እንግዲህ የተለያዩ ዴታዎች ስብስብ ደግሞ ኮሌክሽን ኦፍ ዲፈረንት ዴታስ that has been collected from different data sources ማለት ነው። ሶ ይሄ ነው እንግዲህ ስለ ቢግ ዴታ። ሶ ኔክስት በሌላ ቪዲዮ ስለ ሃዱፕ ኤንድ ክላስተሪንግ የሚል ይሄ ቻፕተር 2 ላይ አለ፣ ስለሱ የምናየው ይሆናል። ሶ ይሄ ነው ለዛሬ ያለን። ቪዲዮውን ከወደዳችሁ ሰብስክራይብ፣ ሼር አድርጉት። እስከዛው መልካም ቆይታ። ባይ ባይ።